በገና ወይ ማሽን ታጅቦ በለስላሳ ይጀምራል። ምድሩ ሲጮህ ይሰማኛል፣ የእናት እንባ ይወርዳል። ታሪክ ቆሞ ይታዘባል፣ ወንድም ወንድሙን ይረሽንና አፈር እንደ ሰው አፍ ደም ተማኝ አይልም። ሬሳ ተደራርቦ ምድር አይሞላም። የአባት አጥንት ከአባቴ ጋር ኖሮ አብረው ወደጉ እንጂ ድንበር አላስከብሮ። ዛሬ ምን ተገኘ? ምን አዲስ ነገር አለ? የአንድ እናት ልጆች ላይ ሰይፍ የተሳለ አድዋ ላይ የቆመው ያ የጋራ ጽናት፣ ማይጨው ላይ የፈሰሰው ያ የጋራ መስዋዕት ዛሬ ላይ ተሽሮ ዛሬ ላይ ተረሳ። እንዴት ወንድም ወንድሙን ያድርገው የጅብ ሲሳይ? በውጭ ወራሪ ላይ የተመዘዘው ጦር እንዴት በወገን ላይ አይ በወንድም ላይ ዙር? ተመለስ ወንድሜ ሰይፍህን ወደ ሰገባው፣ የገደልከው ወንድም ነገ ይልህም እኮ እንደ ሰው የተላከ መሰለ ለአንተ ክፉ አሳቢ። አንተ አቅፈ አሸንፈው በፍቅር ሰብሳቢ። ኢትዮጵያ ሀገራችን የጋራ እናት አለች፣ ልጆቼ ታረቁ ታረቁ እያለች። አባይ ወንዝን ዝም ብሎ ይፈሳል፣ የሁሉንም ቆሻሻ ተራርጎ ይወስዳል። ቂምን ወርውረው ይውረድ እንደ ወንዙ፣ ይቅርታ ነው መድኃኒት ለመንፈስ ለወዙ። የልጅ አይን ላይ ነገን ተመልከት፣ ምን ታሪክ ልታወርስ ነው? የፍቅር ወይስ የሞት? ጀግንነት መግደል አይደለም፣ ጀግንነት ይቅር ማለት ነው። ከልህሳት ወጥቶ ለሰላም እጅ መስጠት ነው። ታሪክን ስራና ለልጅ የሚነገር ተጣልተው ታረቁ አጽንዖት ይችን አገር። ተመለስ ወንድሜ ሰይፍህን ወደ ሰገባው፣ የገደልከው ወንድም ነገ የለም እኮ እንደ ሰው የተላከ መሰለ ለአንተ ክፉ አሳቢ። አንተ አቅፈ አሸንፈው በፍቅር ሰብሳቢ። ኢትዮጵያ ሀገራችን የጋራ እናት አለች፣ ልጆቼ ታረቁ ታረቁ እያለች። ተመለስ ወንድሜ ሰይፍህን ወደ ሰገባው፣ የገደልከው ወንድም ነገ የለም እኮ እንደ ሰው የተላከ መሰለ ለአንተ ክፉ አሳቢ። አንተ አቅፈ አሸንፈው በፍቅር ሰብሳቢ። ኢትዮጵያ ሀገራችን የጋራ እናት አለች፣ ልጆቼ ታረቁ ታረቁ እያለች። ኑን ታረቅ ኑን ታረቅ፣ ኢትዮጵያ ትለምናለች ትለምናለች። ይብቃን ይብቃን።